መንግስት መልካም አስተዳደርን ማስፈን የህልውናው ጉዳይ አድርጎ በቁርጠኝነት ይሰራል ሲሉ ጠቅላይ ሚኒስትር ማርያም ደሳለኝ ተናገሩ ጠቅላይ ሚኒስትሩ ትናንት ለፋና ብሮድካስቲንግ ኮርፖሬት ከህዝብ ለተሰበሰበላቸው ጥያቄ ምላሽ ሰጥተዋል ምንም እንኳን አብዛኛዎቹ ጥያቄዎች ተቀራራቢ ይዘት ቢኖራቸውም በስልክ 1 ሺህ በፌስቡክ ደግሞ 850 ጥያቄዎች ናቸው ለጠቅላይ ሚኒስትር ማርያም ቀርበውላቸው ምላሽ ያገኙት የመጀመሪያው የእድገትና ትራንስፎርሜሽን እቅድ አፈጻጸ ምን ይመስላል የሁለተኛው የእድገትና ትራንስፎርሜሽን እቅድ ግቦችስ ምንድን ናቸው መንግስት የደሞዝ ግብርን ለማስተካከል ቃል ቢገባም ተግባራዊ ያልሆነበት ምክንያት ምንድን ነው የመልካም አስተዳደር ችግሮችን ለመፍታት መንግስት ምን ያህል ቁርጠኛ ነው መንግስት የክራይ ቤቶችን ገንብቶም ለተጠቃሚዎች የማቅረብ ቅድስ የለውም ወይ የሚሉና ሌሎችም ለጠቅላይ ሚኒስትሩ ከቀረቡ ጥያቄዎች መካከል ይጠቀሳሉ አቶ ኃይለማርያም ከአድማጮችና የፌስቡክ ተከታዮች ለቀረቡላቸው ጥያቄ ምን ላይ ሲሰጡም ሁለተኛው የድገትና ትራንስፎርሜሽን ፈጣን የኢኮኖሚ እድገቱን የማስቀጠልና የህዝብን ተጠቃሚነት የማረጋገጥ ግብ እንዳለው ተናግረዋል በቅድ ዘመኑ አገሪቱ የኢኮኖሚ እድገት 11 በመቶ እንዲደርስ ታቅዶ 101 በመቶ እድገት ማስመዝገብ ችላለች ያሉት ጠቅላይ ሚኒስትሩ ይህም ከቅዱ አንጻር ዝቅ ያለ ቢሆንም ከዓለም ሀገራት ፈጣን የሚባልና ዘላቂነት ያለው ነው ብለዋል በሁለተኛው የእድገትና ትራንስፎርሜሽን እቅድ የኢኮኖሚ እድገቱን 11 በመቶ ሆኖ እንዲቀጥልና የኢንዱስትሪው ዘርፍ 24 በመቶ እንዲያርግ መታቀዱን ተናግረዋል የኢኮኖሚ መዋቅራዊ ሽግግሩን በሚታይ ደረጃ ማፋጠንና ሴቶችንና ወጣቶችን ተጠቃሚ ማድረግ የቅዱ ዋና ግ መሆናቸውንም ነው አቶ ኃይለማርያም የጠቀሱት የመልካም አስተዳደር ችግርን ለመፍታትና የተቀላጠፈ አገልግሎት ለዜጎች ለመስጠት መንግስት ግልጽ የተጠያቂነት ስርዓትን ከመዘርጋት ጀምሮ የመዋቅር ፍተሻ ያደርጋል ብለዋል የመልካም አስተዳደር ችግር ምክንያት የሆነውን ኪራይ ሰብሳቢነትና ብልሹ አሰራርን ለመከላከል በመንግስት መዋቅር ውስጥ ያለውን አድርባይነት ችግር መፍታት ዋና ትኩረት መሆኑንም ተናግረዋል የሰራተኞችን የደሞዝ ግብር ማስተካከያን በተመለከተ ጉዳዩ የዋጅ ለውጥ ስለሚያስፈልገው በሚቀጥሉ አመት ለሚመሰረተው የህዝብ ተወካዮች ምክር ቤት ይቀርባል ብለዋል መንግስት የክራይ ቤቶችን የመገንባት እቅድ አለው ወይ መንግስት እንደ አንድ አቅጣጫ መያዙን የተናገሩት ጠቅላይ ሚኒስትሩ የጊዜና የአቅም ጉዳይ እንጂ ሀሳቡ ተቀባይነት ያለው ነው ብለዋል ጠቅላይ ሚኒስትር ሀይለማርያምም ለመላው የኢትዮጵያ ህዝብ የአዲስ ዓመት የመልካም ምኞት መግለጫም አስተላልፈዋል ዘገባውን እያደረሰን ፋና ብሮድካስቲንግ på Ritonome.